በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ሩፋኤል ዘወርኃ ታኅሳስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ረድኤተ እግዚአብሔርን አጋዥ ማኅፀንን የሚፈታ የታላቁ ሊቀ መላእክት ቅዱስ ሩፋኤል በወርኃ ታኅሳስ ይልቁንም በዚህ ወር በቅዳሴ ቤቱ በዓል 13ኛ ዕለት የሚነበብ የቁስጥንጥንያ ሊቀ ጳጳስ ቅዱስ አባ ዮሐንስ አፈወርቅ የነገረን ድርሳኔ ነው። የታላቁ ሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ ከሁላችን ሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። ንጉሥ ቴዎዶስዮስ ከሞተ በኋላ የንጉሥ አርቃድዮስ ታላቅ ወንድም የመጀመሪያው ልጅ አኖሬዎስ በቁስጥንጥንያ ነገሰም። ቀድሞ ለተወደዱ ሁለቱ ወንድሞች ለቴዎዶስዮስና ዲዮናስዮስ ማረፊያቸው በነበረች ዋላም ሊቀ መላእክት ቅዱስ ሩፋኤል በቅድስት ስዕሉ ላይ አድሮ ታላቅ ታምራቱን በገለጸበት ስፍራ ከእግዚአብሔር በተሰጠችው ለሰው ፈጥና በምትደርስ አማላጅነቱ በከበረ በሊቀ መላእክት ቅዱስ ሩፋኤል ስም አባቱ የጀመረውን የቤተ ክርስቲያን ሕንፃ ይፈጽም ዘንድ አሰበም። ይህ ንጉሥ አኖሬዎስ የታላቁ መልአክ የቅዱስ ሩፋኤል አምላክ የእግዚአብሔርን ቤት በሊቀ መልአክ ቅዱስ ሩፋኤል ስም ይሠራ ዘንድ ጀመረም። እግዚአብሔር በነቢዩ ኢሳይያስ አድሮ ለሚገዙልኝ ስሜንም ለሚወዱ ለሚያገለግሉኝም ሁሉ በቤተ መቅደሴና በቅጽሬ የማያልፍ ዘላለማዊ ስምን እሰጣቸዋለሁ ለዘላለምም በቤቴ ውስጥ አኖራቸዋለሁ ብሏልና። ይችን ቤተ ክርስቲያን ያነጽ ዘንድ በጀመረ ጊዜም ገና መቆፈር ሲጀምሩ ወርቅ የመሉ ጋኖችን አገኙ። ጻድቁ ንጉሥ አኖሬዎስም መሬቱን በሰፊው ቆፍሩ ዘንድ እንደገና አዘዛቸው። ለሥራ የተዘጋጁ አሽከሮቹ እንዳዘዛቸው መሠረቱን አስፍተው ሲቆፍሩም በቀደመው አበው ዘመን ጥንት የተቀበረ እያንዳንዱ 18 ሚዛን የሚመዝን 84 የወርቅ ጥምዝ አገኙ። ቆፋሪዎቹም ይህን ባገኙ ጊዜ የሆነውን ሁሉ ያውቅ ዘንድ የሚነግሩት መልእክተኞችን ወደ ንጉሥ አኖሬዎስ ላኩ። ንጉሥ አኖሬዎስም ሰምቶ በታላቅ ደስታ ከሠራዊቱ ጋር ወደ ቁፋሮ ስፍራ ሄደም። የወርቁን ክምችት ባየ ጊዜም ለዘላለሙ ክብር ምስጋና ይግባውና የእግዚአብሔር ፈቃድ እንደሆነ አስተዋለም። ቅዱስ ስሙ የሚመሰገንበት ቤቱን ያንጽ ዘንድ በሊቀ መላእክት ቅዱስ ሩፋኤል አማላጅነት የመረጠው ልዑል እግዚአብሔርንም ፈጽሞ አመሰገነም። ስለዚህም በንጉሡና በሠራዊቱ ሁሉ በሕዝቡም ዘንድ እጅግ ታላቅ ደስታ ተደረገም። ያን ጊዜም ንጉሥ አኖሬዎስ ወርቁን በእሳት ያጠሩት ዘንድ አዘዘም። አባቱ ንጉሥ ቴዎዶስዮስና ንዑድ ክቡር የሆነ የተወደደ ጻድቅ አባ ዲዮናስዮስ ቀድሞ በማረፊያቸው አኑረውት በነበረው ስዕል ዐይነት ታላቅ ስዕልን በሳል ያሳለም። ያሳለውን የሊቀ መላእክት ቅዱስ ሩፋኤልን ታላቅ ስዕልም በተገኘው ወርቅ ያክንትና ጳዚዮን ወራውሬውም የተሰኙ የከበሩ የአልማዝ ማዕድኖች ጨምሮ ዙሪያውን አስጌጠው። ይህን የሊቀ መላእክት ቅዱስ ሩፋኤልን ስዕልም የቤተ ክርስቲያኗ ሕንፃ ሥራ እስኪፈጸም ድረስ በተለየ ንጹሕ ስፍራ አኖረው። እጅግ በጸና ፍቅርና ሰላምም የቤተ ክርስቲያኗ ሥራ እንዲህ ተጀመረም። እግዚአብሔርን የሚፈራ የጻድቅ ንጉሥ አኖሬዎስ ከጠቢባኑ ጋር እየተማከረ ከጠራቢዎች ጋር እየጠረበም ከሚቆፍሩት ጋር እየቆፈረ አብሯቸው በእጁ ይሠራ ነበር። ንዑዳን ክቡራን አበው ጳጳሳትም በሥራ ሁሉ ስለ እርሱ በተቀደሰች ጸሎታቸው ወደ ሊቀ መላእክት ቅዱስ ሩፋኤል አምላክ ወደ እግዚአብሔር ይለምኑለት ነበር። በተቀደሰች የቤተ ክርስቲያኗ ሥራ ላይ በሊቀ መላእክት ቅዱስ ሩፋኤል አማላጅነት የእግዚአብሔር ድንቅ ሥራ ተገልጾ ከመሬት የወርቅ ክምችት ባገኙ ጊዜ ንጉሥ አኖሬዎስ የቤተ ክርስቲያኗ ሕንፃ ሥራ በውስጥም በውጭም ስፋቷና ርዝመቷ ከቀድሞ ይልቅ እጅግ ሰፊ ታላቅም ይሆን ዘንድ አሰበም። በግዛቱ ላሉት ሁሉ ያክንት፣ ጳዚዮን፣ ስድዮን፣ ከርከዴን፣ መረግድ፣ መርመር የተባሉ ድንጋዮችን እብነበረዶችንና በሌሊት እንደ ቀንዲል የሚያበራውን
እንቁ ጌጣጌጦችን ሁሉ ሰብስበው ያመጡ ዘንድ አዘዘም። ቤተ ክርስቲያኗን ለማነጽም ምንም ምን ዕቃዎችን አላመጡም። የቤተ ክርስቲያኗን አጥር በሠሩ ጊዜም ከእግዚአብሔር በተሰጠች የሊቀ መላእክት ቅዱስ ሩፋኤል አማላጅነት ብዙ ተአምራት ተገለጹ። ሰይጣንም ይህን ሁሉ ባየ ጊዜ ቀንቶ በቤተ ክርስቲያኒቱ ላይ ታላቅ ችግርን አመጣም። አሕዛብም እንዲነሱ አደረገም። ነገር ግን ሊቀ መላእክት ቅዱስ ሩፋኤል ወደ ተቀደሰችው የቤተ ክርስቲያን ሕንፃ ስፍራ ይገቡ ዘንድ አሕዛብን ዝም አላለም። በሕንፃዋ ላይ ቢሆን በሠራዊቱ ላይም ቢሆን ጻድቅና የዋ በሆነ በንጉሥ አኖሪዎስ ሕዝብ ላይም ቢሆን ምንም ምን ክፉ ነገር ሳያደርሱ መለሳቸው እንጂ። ስለዚህም ነገር የቁስጥንጥንያው ሊቀ ጳጳሳት ቅዱስ ዮሐንስ አፈወርቅ ጻድቅ አኖሪዎስ ሆይ፣ ነቢይ ዳዊት እግዚአብሔር ቸር እንደሆነ መርምራችሁ ወቁ፣ በእርሱ የታመነም ኑር ክቡር ነው፣ እግዚአብሔርን የሚፈሩትንም መልአከ እግዚአብሔር በአማላጅነቱ ያድናቸዋል ይላልና። ወዳጅ ሊቀ መላእክት ቅዱስ ሩፋኤል በመንግሥት ሁሉ ረዳትና ኃይል ይሆን ዘንድ የጀመርከውን ፈጽም እንጂ አትተው እያልኩ አጸናሁት ሲል ተናገረም። የሊቀ መላእክት ቅዱስ ሩፋኤል ስዕል ከተሠራ በኋላ በተረፈው የወርቅና ዕንቁ ጌጦች ጻድቁና የዋ ንጉሥ አኖሪዎስ የቤተ ክርስቲያኒቱን ሕንፃ አስፋፋ። በሊቀ መላእክት ቅዱስ ሩፋኤል ስም የሠራት የዚሽ ቤተ ክርስቲያን አሰራርም በብልሃተኛ ክንድ ልክ ስፋቷን 80 ክንድ ወርዷንም 60 ክንድ አደረገም። ውስጧንም በተቀረጸ የእንጨት ጌጥ ሸለማት። በቅኔ ማኅሌቱ አንጻር ያለውን የቅኔ ማኅሌቷን ቁመት 50 ክንድ አደረገም። ውስጡንም በዥንጉርጉር ቀለም አሳምረው በጠፈሯም የተሸረበ ገመድን ታታም። ረጃጅም ምሰሶችንም አንዱን በግራ አንዱንም በቀኝ ተከለም። ለገናናው ቅዱስ ሩፋኤል ቤተ ክርስቲያንም ይህን ካደረገ በኋላ ሕንፃው አምሮ ተፈጸመም። የቅድስ ቤተ ክርስቲያን ሕንፃ በተፈጸመ ጊዜም ንዑዳን ክቡራን አበው ሊቃነ ጳጳሳትና ጳጳሳቱ፣ ካህናት፣ መዘምራኑ፣ ቀሳውስቱንና ዲያቆናቱን አስከትለው ከቅዱስ ሩፋኤል ታቦት ጋር ለቅዳሴም ስንዴና ዘቢቡን፣ ጧፍና ዕጣኑን፣ የወርቅ ጽዋ፣ መጎናጸፊያና መጋረጃዎችን፣ የብርና የወርቅ ጽናዎችን፣ የክህነት ልብሶችን፣ የብሉይና የአዲስ ቅዱሳት መጻሕፍትን ይዘው መጡም። ንዑድ ክቡር የሆነ ሊቀ ጳጳሳቱም በታላቅ ክብር እስከዚህ ሰዓት አድርሰ የጠራህን የቅዱስ ሩፋኤል አምላክ ፈጣሪያችን እግዚአብሔር ሆይ፣ አቤቱ በሰማይም በምድርም የሚመስልህ የለም። ቃል ኪዳን ለሰጠሃቸው የቃል ኪዳን ምሕረትህንም የምትጠብቅ ነህ። ከታናሽነቱ አንስተ ከፍ ከፍ ያደረግከው የመረጥከው ወዳጅህና አገልጋይህ የቴዎዶስዮስ ልጅ ንጉሥ አኖሪዎስ የሠራውን ይህን ቅዱስ ማደሪያህን ትባርክ ዘንድ እንለምንሃለን። እርሱ ብቻ አይደለም በዚህ ቤተ መቅደስ የሚጸልየውን ሁሉ ጸሎቱን ስለ ወዳጅ ቅዱስ ሩፋኤል ብለ በሰማያዊ ዙፋን ስማ። ይህን ቤተ መቅደስ ለቅዱስ ክብርህ አስራት አድርገው አቅርበዋልና በዚህ ቤተ መቅደስ ወደ አንተ የሚማጸኑትን ሕዝቡንም በደላቸውን ይቅር በላቸው፣ አንተም ብቻ ያመልኩ ዘንድም አድርጋቸው እያለ በተሰበሰበው ጉባኤ ፊት ጸለየም። የቤተ ክርስቲያኗ ቅዳሴ ቤቷ በዝማሬና በመሐሌት ከበረም። በቅዳሴ ጊዜም መንፈስ ቅዱስ ወርዶ ቤተ ክርስቲያኗን ቀደሳት። ጳጳሳትና ካህናት ከሕዝቡም መሃል ወደ ቅዱስ ሥጋውና ወደ ክቡር ደሙ የቀረበ ሁሉ ሥጋና ደሙን ተቀበሉ። የቅዳሴ ቤቱ በዓልም በተፈጸመ ጊዜ ታላቅ ግብዣ ተደረገ። ሁሉም ከድሆች ጋር አንድነት በልተው ጠገቡም። በሊቀ መላእክት ቅዱስ ሩፋኤል ስምም ምጽዋትን ለተቸገሩ ድሆችና ለሽማግሌዎች አባትና እናት ለሌላቸውም ሰጡ። ከጥቂት ወራት በኋላም ንጉሥ አኖሪዎስ የከበረ ወንድሙ ክቡር አርቃዲዮስን ጠራው። ክቡር አርቃዲዮስም ከግዛቱ መጣም። ወደ ቤተ ክርስቲያንም ገብቶ ዘወትር አዲስ መልካምም እንደሆነች አስተዋለም። በውስጧም እየሰገደ ጸለየም። በወንድሙ ቅዱስ አኖሪዎስ እጅ ተሠርቶ ስላየው ሁሉ የሊቀ መላእክት ቅዱስ ሩፋኤልን አምላክ ልዑል እግዚአብሔርን አመሰገነም። ጻድቅ ንጉሥ አኖሪዎስ ግን
በዚያሽ ቤተ ክርስቲያን ውስጥ የከበረ ወንድሙ አርቃዲዮስ በእርሱ ፈንታ ይነግስ ዘንድ ዘውዱንና ልብሱን አወለቀም፣ መንግሥቱንም አሳልፎ ሰጠው። የዚህን ዓለም ክብር አይወድምና ሚስትም ልጆችም አልነበሩትም። የነጋሲነት ሥልጣኑንም ችቶ በስውርም ወደ ገዳመ ጽሙና መነነም። ንዑድ ክቡር አባታችን ቅዱስ ዮሐንስ አፈወርቅም ስለ ንጉሥ አኖሪዎስ ገናንነት ተናገረም፣ እንዲህም አለም፦ የእግዚአብሔር ወዳጅ የሆንክ ቅዱስ አኖሪዎስ ሆይ በቅዱስ ሩፋኤል ስም ቤተ ክርስቲያን ስላነጽክ እርሱ የቅዱስ ሩፋኤል አምላክ እግዚአብሔር ያልተሠራ ታላቅ ቤትን በሊቀ መላእክት ቅዱስ ሩፋኤል አማላጅነት በሰማይ ያዘጋጅልሃል። ጌታችንና አምላካችን ኢየሱስ ክርስቶስ በአባቴ ቤት ብዙ መኖሪያ አለም፣ መጥቼ ወስዳችኋለሁ። ጥርስ ማፋጨት በሌለበት በዚያ ቤትም ለዘላለም በደስታ ትኖራላችሁ ብሏልና ዮሐንስ 14 ከቁጥር 4 ቅዱስ ሩፋኤልም ስለ አንተ ይለምንልሃል። ለወንድም ንጉሥ አርቃዲዮስ የተውካት አገርህን ይጠብቅልሃል። ለአንተ ግን የሊቀ መልአክ ቅዱስ ሩፋኤልን ቤተ መቅደስ ስላነስክ የወርቅ አክሊል ተዘጋጅቶልሃል። እንደ እስክንድርያው ሊቀ ጳጳስ ቅዱስ ዲሜጥሮስም እሳታዊ ኃይለ ፍትወትን አሸንፈሃልና በመኳንንትና በመሳፍንት መሃል ያንተን ሥራ ይሠራ ዘንድ ማንም የማይችለው ንጻ ድንግልናን ከመንግሥት ጋር ይዘ ስለ ተገኘ ሚሳቅና ሲድራቅ አብድናጎ እንደ ተባሉ ሦስት ወጣቶችም አምላክን ስለ ወደድክ ከክብሩ ጋር የዚህን ዓለም ጣዕም ናክ። ንጉሥ አኖሪዎስ ሆይ ይህን ዓለም ከነ ክብሩ ንቀው እንደ ተጋደሉ ቅዱሳን ከጸሎትና ከንስሐ እንባ የተነሣ እስኪ ደሙ ድረስ የተጋደልከውን ተጋድሎ እነሆ እንናገራለን። ነቢዩ ዳዊት የያዕቆብ አምላክ እግዚአብሔርን መንግሥት እስካገኝ ድረስ ለዐይኖቼ መኝታን ለቅንድቦቼና ለጉንጮቼም ረፍትን አልሰጣቸውም ያለው ባንተ ላይ ተፈጸመ። እንደ ደጋግ ነገሥት አባቶች እንደ ቅዱሳን ነቢያትና እንደ ንጹሐን ሐዋርያት መጀመሪያ ነቢያት የነበሩ ነገሥት ሰለሞንና ሕዝቅያስን መሰልክ። ኋላም እንደ መጥምቀ መለኮት ቃለ አዋዲ ነቢይ ዮሐንስ የቆዳ ጠፍር ታጠቅ። ቅዱስ ወንጌልም መልካም ሰው ከመልካም መዝገበ ልቡ መልካም ነገርን ያፈልቃል፣ ዳግመኛም መልካም ዛፍ መልካም ፍሬን ያፈራል እንዳለም የእግዚአብሔር ወዳጅና ደግ ንጉሥ እንደ ነበረውም እንደ አባትህ ቴዎዶሲዮስ ንጽሕና ልብህ ንጹሕ ስለ ሆነች ስለ ቀናች ሃይማኖትህ ከነገሥታት ሁሉ በላይ ከፍ ያልክነ ፈራሄ እግዚአብሔር በሆነ በደግ ንጉሥ በጻድቅ ወንድሙ አኖሪዎስ ፈንታ ንጉሥ አርቃዲዮስ ከነገሰ በኋላ ንሁድ ክቡር የሆነ የቅድሳት አባት ቅዱስ ዮሐንስ አፈወርቅ ዓለምን ንቆ መንግሥቱን በተወ በወንድሙ በንጉሥ አኖሪዎስ ፈንታ የነገሰ ንጉሥ አርቃዲዮስን በሊቀ መልአክ ቅዱስ ሩፋኤል ስም ቤተ ክርስቲያንን ብታነጽ በምድር ክብር በሰማይም ጽድቅ ይሆንልሃል። የበርበርና የሐሰተኞች አረማውያን ጠላቶች ኃይል ይጠፋልሃል ሲል መከረው። ንጉሥ አርቃዲዮስም እንደ ወንድሙ ለቅዱስ አባት ዮሐንስ አፈወርቅ ትእዛዝ የእግዚአብሔር ወዳጅ አባቴ ሆይ በመንፈሳዊ ታዳኝ ክህነትህ እሠራ ዘንድ የምትወደው በየትኛው ቦታ ላይ ነው አንተ ንገረኝ አለው። ምግባረ ሰናይን የፈጸመ አብዝቶ በሚሠራው ትሩፋቱ ከአበው ሁሉ የሚልቅ ቅዱስ ዮሐንስ አፈወርቅም በድንግልና መኖርን ሽቶ በቤተ መንግሥቱ ሳለ ሚስት ያላገባ ወንድሙ ንጉሥ በተወለት የነገሰ ደግ ንጉሥ አርቃዲዮስም በታላቁ ሊቀ መላእክት ቅዱስ ሩፋኤል ስም መርከቦች በሚቆሙበት በባሕር ወደብ ዳርቻ ላይ በባሕር የሚመላለሱ ሁሉ የሚሰግዱባት የሚጸልዩባት መጠጊያና ረዳት ትሆናቸው ዘንድ አዲስ ቤተ ክርስቲያንን ይሠራ ዘንድ አዘዘው። ንጉሥ አርቃዲዮስ የቁስጥንጥንያ ሊቀ ጳጳስ ቅዱስ ዮሐንስ አፈወርቅ የመከረውን ፈጸመም። የመርከቦች መቆሚያ በሆነው የባሕሩ ወደብ ላይ መሬቱን ያስተካክሉ ዘንድ አሽከሮቹን አዘዛቸው። መሠረቱን ጣለም። በመልካም ሥራ ሕንፃዋ ተጀምሮ ተፈጸመም። ንዋያተ ቅዱሳቷ ሁሉ ተሟላም። በሌሎች ግዛቶችም ሁሉ በሊቀ መልአክ ቅዱስ ሩፋኤል ስም ብዙ ቅዱሳት አብያተ ክርስቲያንን አነጸም። በቁስጥንጥንያ፣ በሮሚያ፣
በቅዱስ ሩፋኤል ስም የተሰራሽ ቤተ ክርስቲያን እየበዛች ሄደች። ይልቁንም በኢትዮጵያ በየአውራጃዎቿ ሁሉ በሊቀ መላእክት ቅዱስ ሩፋኤል ስም የታነጹ ብዙ አብያተ ክርስቲያናት አሉ። ጸሎቱና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን።